ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን እንደምን ቆይታችኋል? ይህ አውደ መጻፍት ነው። የዛሬው የአውደ መጻፍት ዝግጅታችን ዳሰሳ የሚደረግበት ህግጋተ እግዚአብሔር በሚለው መጻፍ ላይ ይሆናል። እንግዲህ በዚህ መጻፍ ላይ ያሉት ሐሳቦች ወድናንት የምናደርስ ነው የሚሆነው። ይህ መጻፍ ለመጀመሪያ ጊዜ 1995 ዓ.ም ተመረተ የታተመ ሲሆን ከዛም በኋላ በተለያዩ አመታት እየታተመ አሁን እጃችን ላይ የሚገኘው ሶስተኛው እትም ነው። እንግዲህ የተዘጋጀው በረከታቸው ይደርብንና በብፁዕ አቡነ ሺኖዳ ሲሆን ወደ አማርኛ ተተርጉሞ ወደኛ ደርሷል ማለት ነው። በማን ተተረጎመ? ምን አይነት ሐሳቦች አሉት የሚሉትና ህግጋተ እግዚአብሔር በምን አይነት መንገድ ተብራርቷል? በክርስትናችን ውስጥ ልንፈጽማቸው የሚገቡት ሐሳቦች ምንድናቸው የሚሉት የምናቀርብ ነው የሚሆነው። በዚህ መጽሐፍ ላይ ዳሰሳ እንዲያደርግ አንድ እንግዳ ጋብዘናል። እንግዳችን እንኳን ደህና መጣ። እንኳን ደህና ቆየ። ከተመልካቾቻችን ጋር ራስን ብታስተዋውቅ። ስሜ አረጋል አስፋው ይባላል። በቶታል ደብረገነት ቅድስት ስላሴ ቤተክርስቲያን የስብከት ወንጌል አገልጋይ ነኝ። እንኳን ደህና መጣ። እሺ፣ ያው በዚህ መጽሐፍ ላይ በመግቢያዬ ላይ እንደጠቀስኩት የትርጉም መጽሐፍ ነው። ሰው ወይም ክርስቲያን ሆነን ስንኖር እለት እለት ከምንፈጽማቸው ከምንተገብራቸው እግዚአብሔር አምላካችን ያዘዘልን አባቶቻችን በምን አይነት መልኩ መፈጸም እንዳለብን አብራርተው አልምተው አስፍተው አስቀምጠውታልና ደው መጽሐፉ ላይ ደው ከመጀመሪያዎቹ ወደ ውስጡ ከመግባታችን በፊት እስቲ የመጽሐፉ አጠቃላይ እንደው ሂደቱን እንዴት ተመለከትከው? አመሰግናለሁ። ህግጋተ እግዚአብሔር መጽሐፍ በጣም ደስ የሚል በሚስም መልኩ ብዙዎችን ለማንበብ እንዲጋብዙ ነው የተዘጋጀ መጽሐፍ ነው። አንተም በመግቢያ ላይ እንደተናገርከው መጽሐፉን ያዘጋጁት ብፁዕ አቡነ ሺኖዳ ሶስተኛ ናቸው። በግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን 118 ፓትርያርኮች እስካሁን ድረስ ተሹመዋል። ከዛ ውስጥ 117ኛው አቡነ ሺኖዳ ናቸው። አቡነ ሺኖዳ ሶስተኛ የተባሉ ከእሳቸው በፊት ሁለት አቡነ ሺኖዳ በሺኖዳ ስም የሚጠሩ ሁለት ፓትርያርኮች ተሹሞ ነበር። የግብጽ 55ኛና 65ኛ ፓትርያርኮች ይህን ስም ተጠቅመውታል። ስለዚህ እሳቸው ይህን ስም ለሶስተኛ ጊዜ ስለተጠቀሙት ስለተጠሩበት አቡነ ሺኖዳ ሶስተኛ ተብለው ተጠርተዋል። እሳቸው በ16 ዓመታቸው ጀምሮ በሰመት ቤት ውስጥ በአገልግሎት የነበሩና በግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ የሆነ መልካም ተጽዕኖ ያሳደሩ አባት ናቸውና ያዘጋጁት እሳቸው ናቸው። የተረጎሙት ቀሲስ እሸቱ ታደሰ ይባላሉ። ያሳተመው ደግሞ ማህበረ ቅዱሳን ነው። መጽሐፉን ለህትመት ያበቃው ቅድም እንዳልከው የመጀመሪያው እትም በ1995 ዓ.ም፣ ሁለተኛው በ2007 ዓ.ም፣ ሶስተኛው በ2009 ዓ.ም ነው የታተመው። ምናልባት በየህትመቱ ዘመን ሲታተም የመጽሐፉ ገጽ ቁጥር ሊጨምር ሊቀንስ ይችላል። እኛ እያየን ያለ ነው ዛሬ የዳሰስን ያለ ነው ሶስተኛው መጽሐፍ ነው። በ2009 ዓ.ም የታተመው የገጽ ብዛቱ 230 ገጽ ነው ያለው። መጽሐፉ ትኩረት አድርጎ የሚጽፈው ርዕሱ እንደሚነግረን ህግጋተ እግዚአብሔር ነው የሚለው። ስለ ህግጋተ እግዚአብሔር፣ ትእዛዛተ እግዚአብሔርን እንግዲህ ትእዛዛት ሲሰጡ በሶስት አይነት መንገድ ነው የተሰጡት፣ በህገ ልቦና፣ ከዛም በህገ ኦሪት፣ ከዚያም በህገ ወንጌል ነው። ህገ ኦሪትና ህገ ወንጌል በጽሁፍ ደረጃ ተጽፎ ያሉ ህጎች ናቸው። እነዚህን ሁለቱን በደንብ በዝርዝር አንድ ባንድ እያነሳ በጽሁፍ ደረጃ ያሉትን በማብራሪያ ጭምር ከቤተ ክርስቲያናችን አስተምሮ የተጻፈው ምንም በኦርቶዶክስ ተዋሕዶ እምነት ውስጥ ያሉ አባቶች ቢሆኑም የተለያዩ አገራት ቀኖና ይለያያል፣ የሀገር አኗኗር የተለያዩ ልዩነቶች ይኖራልና ያንን ሁሉ ግንዛቤ ውስጥ ከቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስነ ልቦና፣ ባህል፣ ታሪክ፣ ቀኖና መሰረት መጽሐፉ በጥሩ ሁኔታ ተተርጉሟል እና የሚያጠነጥነው ወይም ትኩረት ተደርጎ ጽሁፉ ገለጻ የሚያደርገው የእግዚአብሔርን ህግጋት በብሉይ ኪዳንም በአዲስ ኪዳንም ያሉትን በመጠበቅ ያን በመጠበቅ የሚገኘውን ክብር፣ ያን ባለመጠበቅ የምናጣቸውን ጸጋዎች፣ የሚገጥመንን መከራ ወይም ሞት፣ በነፍስ ያለን ሞት፣ በስጋም ያለን ቅጣት ጭምር ያን ሁሉ በደንብ አብራርቶ የሚገልጽ መጽሐፍ ነው። መልካም። እናመሰግናለን። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት አውደ መጽሐፍ የተሰኘው ዝግጅታችን ነው። እንግዲህ በመግቢያችን ላይ እንዳስተዋወቅ ነው ህግጋተ እግዚአብሔር የተሰኘው መጽሐፍ ላይ ነው። በየቀኑ በክርስትናችን ህይወት ውስጥ በዝርዝር በምን አይነት መልኩ መሄድ አለብን? ጌታችን መድኃኒታችን ኢየሱስ ክርስቶስ በቃለ ወንጌሉ ያስተማረው ብፁዕ አባታችን እንዴት አስተምረውታል? እኛስ እንዴት እንፈጽመው? በዝርዝር ቀርቧል። ከኛ ጋር አሁኑ ብዙ ታተርፋላችሁ። እስቲ ወደ ይዘቶቹ እንመለስና እያንዳንዱ ምዕራፍ ላይ የየራሱ ሀሳብ
የየራሱ ተንታኔ ሰጥቶ ነው የሚሄደው። የሚታወቁት ያው ብዙ ሰው በመጽሐፍ ቅዱስም ተዘርዝሮለት እንደሚገኘው 10ቱ ህግጋት አሉ። ከዛም ደግሞ 6ቱ ቃላተ ወንጌል አንድ ህግጋት ወንጌልም የተለያየ ስም ተሰጥቷቸው ጌታችን መድኃኒታችን ኢየሱስ ክርስቶስም ያስተማራቸው ትምህርቶች እንዳሉ እዚህ ላይ ተካተዋልና እንደው ወደ ዝርዝሩ سنገባ እንደው ይዘቶቹን በምን አይነት መልኩ ነው ያዛቸው የተነተናቸው እንዴትስ ተተረጉሙ ሐሳቦቹ? ጥሩ እንግዲህ መጽሐፉ በ13 ምዕራፎች የተዋቀረ ነው። ቀደም እንዳልኩት ህገ ኦሪትን ህገ ወንጌልን በጣም በስፋት በጥልቀት ያብራራል። ህገ ኦሪት ምንላቸው? በሙሴ አማካይነት በሲና ተራራ ላይ እግዚአብሔር ለህዝቡ መመሪያውን ዘንድ የሰጠው 13 10ሩ ቃላት ናቸው ቃላተ ኦሪት። ከዛ ደግሞ በህገ ወንጌል ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ሰው ሆኖ ወደዚህ ዓለም በመጣ ጊዜ ካስተማራቸው ትምህርቶች 6ቱ ቃላት ወንጌል ምንላቸው በአዲስ ኪዳን ተጨማሪ የተሰጡ ናቸው። እነዚህ ሰው የሚመረባቸው ከእግዚአብሔር የተሰጡና ሰውና ሰው ሰውና እግዚአብሔር እንዴት ሆኖ መጓዝ እንዳለባቸው በደንብ አጽንኦት ሰጥተው የሚያብራሩ የህይወት መመሪያዎች አድርገን ልንቀበላቸው እንችላለን። በነገራችን ላይ ሁለቱም በኦሪትም በብሉይ ኪዳንም በአዲስ ኪዳንም በህገ ወንጌል ምንላቸው የሰጠው ራሱ እግዚአብሔር ነው የተናገራቸውም ራሱ እግዚአብሔር ነው። ስለዚህ ከእግዚአብሔር ተቀበለን የማይጠቅም ነገር የለም። ሁልጊዜም እግዚአብሔር የሚሰጠን ጠቃሚ የማይረባ ነገር ያለ ምክንያት ከእግዚአብሔር ምንቀበላቸው ነገሮች የሉምና እግዚአብሔር ጸጋን ሲሰጥ በጸጋ ላይ ጸጋን ተቀበል ይላል። ኦሪትን ጸጋ አድርጎ መጽሐፍ ሐዲስ ኪዳንም ጸጋ አድርጎ ወንጌልን በጸጋ ላይ ጸጋን ተቀበል የሚለው በስጦታ ላይ ስጦታ ነው። እግዚአብሔር ሁሉ የሚሰጠን ስጦታ ለህይወታችን የሚጠቅም በነፍስም በስጋም ምንመረባቸው ምንጠቀምባቸው ናቸውና እነዚህ ህግጋት የተሰጡት በእግዚአብሔር ነው የተነገሩትም በእግዚአብሔር ቃል ነው። ስለዚህ ከእግዚአብሔር የተሰጠን ቅድስናችንን መንፈሳዊታችንን ጠብቀን በእግዚአብሔር ፊት እንድንኖር እንደመመሪያ አድርገን ምንመረባቸው ናቸው። መጽሐፉ የትእዛዛትን አስፈላጊነት ጥቅማቸውን በስፋት ያትታል። ብዛታቸው ለምን 10 እንደሆነ 10ቱ ትእዛዛት ለምን 9 ወይም ደግሞ 11 አሉንም እንኳን ብንል ለምን 10 እንደሆነ በስፋት ያብራራል። በነገራችን ላይ ከአስሩ ትእዛዛት ኦሪት ዘጸአት ምዕራፍ 20 ነው ትእዛዛቱ የተቀመጡት። ከአስሩ ትእዛዛት እዛ ላይ የምናገኘው 9ኙን ነው። 10ኛው ባልንጀራ እንደራስ ውደድ የሚለው በኦሪት ዘጸአት ላይ አናገኘውም። ነገር ግን በኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ባልንጀራን እንደራስ ውደድ የሚል ቃል ተጽፎ እናገኛለን። የሁሉ ማሰሪያው መደምደሚያው ይህ ቃል ሆኖ ነው የተገኘው። ምንድነው የሚለው? ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 12 ቁጥር 30 ላይ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ጌታ አምላክ እግዚአብሔርን ውደድ ይላል። የመጀመሪያይቱ ትእዛዝ ይህች ናት። ሁለተኛይቱ ሚልና በፍጹም ነፍስ፣ በፍጹም ልብ፣ በፍጹም ኃይል ባልንጀራ እንደራስ አድርገህ ውደድ ይላል። ህግ ሁሉ ትእዛዝ ሁሉ ከዚህ የምትበልጥ ትእዛዝ የለችም ነው የሚለው። ስለዚህ ህግጋትን ይዘረዝርና የሚበልጥ ትእዛዝ ወይም ደግሞ ትልቅ ትእዛዝ የሚለው ማጠቃለያውን ደግሞ እንዳስረኛ አድርጎ በዚህ መጽሐፍ ቅዱስ ክፍል ላይ ያስቀምጣል ማለት። ስለዚህ ምናልባት መመናን ይሄንን ሲያነቡ 9ኙን አግኝተው 10ኛውን እዛ ላይ ቢያጡት የመጣው ከኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ነው። የመጣበት ምክንያት ደግሞ እዛ ላይ ተዘረዘሩት አሁን እንግዲህ ፍቅረ እግዚአብሔርና ፍቅረ ቢጽ ብለን ምንገልጣቸውን ትእዛዛት ሁሉ የምናገኘው በሁለት ከፍል ነው። አስሩ ትእዛዛት በሁለት ስከፍለው እግዚአብሔርን መውደድና ሰውን መውደድ ብለህ ነው የምትከፍላቸው። ስለዚህ አሁን እዚህ 10ኛው ትእዛዝ ላይ ከዘሌዋውያን የመጣው ትእዛዝ እግዚአብሔርንም ሰውንም መውደድ የመጨረሻው ትእዛዝ እንደሆነ የሚገልጥ ነው። ስለዚህ በ10ኛው ትእዛዝ ታስሯል ማለት ነው። 10ቱ ትእዛዛት የምንለው እነዚህን ሁሉ አካቶ የያዘ ነው ማለት ነው። እስከ ምዕራፍ 11 ድረስ 10ቱን ትእዛዛት ነው ጽፎ የምናገኘው። የመጀመሪያው ምዕራፍ እንደ መግቢያም ሆኖ ወይም ደግሞ እንደ ህጋተ እግዚአብሔር ለማብራራት ይሞክራል። ከምዕራፍ 2 እስከ ምዕራፍ 11 10ቱን ትእዛዛት በምዕራፍ በምዕራፍ እያደረገ ይተነትናቸዋል። 12ኛው ምዕራፍ ላይ ስትሄድ 6ቱን ቃላት ወንጌል ነው የሚያብራራው። 13ኛው ምዕራፍ እንደ ማጠቃለያ ይልና የዚህ ሁሉ ማሰሪያ የብሉይም የአዲስ ኪዳንም ህግጋት ማሰሪያው ፍቅር ነው። ፍቅርን በደንብ አድርጎ ያስረዳል። እንዴት ፍቅር መኖር እንደሚገባ ፍቅር ማለት እንዴት እንደሚገለጥ ያሉት ነገር ያብራራል። ህግጋቱ በሰውና በእግዚአብሔር እንዲሁም ቀደም እንዳልኩት በሰውና በሰው መካከል ያሉ ግንኙነቶችን በደንብ አድርጎ የሚያትትና የሚያሳይ መጽሐፍ ነው። ወደ እያንዳንዱ ምዕራፍ ዝግጅት ስንመጣ እንግዲህ ቀደም እንዳልነው በ13 ምዕራፍ ነው ከ2 እስከ 11 ያለው ነው ብሉይ ኪዳን ላይ ያለው የሚዳሰው፣ 12ኛው ምዕራፍ አዲስ ኪዳን ያለው ነው የሚዳሰው።
የመራህ ግብራችን ይዘት ዳሰሳ እንደመሆኑ እያንዳንዱን ምዕራፍ መጽሐፉን በማሳወቅ ደረጃ ወይም ደግሞ ተንትነን በማስተማር ደረጃ እንዳሰሳቸው ግን ከዳሰሳው ጋር ተያይዞ ሰዎች መጽሐፉ ላይ ያሉን ሐሳቦች ከተረዱ በጥልቀት ደግሞ እንዲያነቡ የመጋበዝ እድልን የመፍጠር ያክል ነው ይሄ መራህ ግብር የሚኖረውና በተወሰነ መልኩ ምዕራፎቹን ለመዳሰስ መሞከር እንችላለን። የመጀመሪያው ተዛዝ ከኔ በቀር ሌሎች አማልክት አይሁንልህ የሚል ነው። እኔ አምላክ እግዚአብሔር ቀናተኛ አምላክ ነኝና ይላል። ስለዚህ በመጀመሪያው ተዛዝ ውስጥ ምናገኘው አምልኮ ምን እንደሆነ በስፋት ተጠቅሷል። በዚህ መጽሐፉ ተዘርዝሯል አምልኮ ምን እንደሆነ። አምልኮ ስንል አምልኮ ብለን የምንገልጻቸው ነገሮች ምን ምንን እንደሚያካትቱ፣ ለምሳሌ እግዚአብሔርን ማምለክ አለ፣ ሰይጣንን ማምለክ አለ፣ ጣዖትን ማምለክ አለ፣ ገንዘብ ማምለክ፣ ራስን ማምለክ፣ ሰዎች በጣም ሊረዱን የሚችሉ ሊያግዙን የሚችሉ ሰዎችን ከውለታቸው የተነሳ እስከ ማምለክ የመድረስ ነገሮች እና ማምለክ የምንላቸው ነገሮችን ምን ምን ነገሮች ተመለኩ ብሎ ሊነገሩ ይችላሉ። አምልኮ ስንል ሰው አምልኮ ተግዘይር ወይም አምልኮ ባዕድን ፈጸመ የምንለው ከምን ጋር ተያይዞ እንደሆነ በስፋት በእያንዳንዱ አረሰ ጉዳይ ላይ ሰፊ ማብራሪያ ይሰጣል የመጽሐፍና ሰዎች አምልኮ የሚለው ጥያቄ ምን እንደሆነ በደንብ ይረዱበት ነው። ሁለተኛው የእግዚአብሔር አምላክን ስም በከንቱ አትጥራ ነው የሚለው ተዛዙ። የእግዚአብሔር አምላካችን ስም በከንቱ መጥራት ማለት ምን ማለት ነው? ሰዎች አሁን በከንቱ የሚለው በጸሎት ሰዓት ነው፣ በምግብ ሰዓት ነው፣ በመሐላ ነው፣ በሌላ በምን ሰዓት ነው ከንቱ የሚባለው አጠራር የትኛው ነው? የእግዚአብሔር አምላክን ስም በከንቱ አትጥራ የሚለው ምን እንደሆነ በደንብ አድርገው ሊመለከቱ ይችላሉ። የእግዚአብሔር ስም ክቡር እንደሆነ፣ በስሙ የሚገኘውን በረከት ቅዱስ መሆኑን እና መሰል ነገሮችን በደንብ አድርጎ የእግዚአብሔር ስም የአምላክን ስም በከንቱ አትጥራ በሚለው ምዕራፍ ስል በደንብ ተተንትኖ እናገኘዋለን። ሶስተኛው የሰንበትን ቀን ተቀደሰው ዘንድ አስብ ነው የሚለው ሶስተኛው አራተኛው ምዕራፍ ነው። ለትእዛዙ ግን ሶስተኛ ነው። በዚህ ላይ ሰንበት ማለት ምን ማለት እንደሆነ፣ ትእዛዙ የተሰጠን መቼ ነው፣ ሰንበትን ስለማክበር አለማክበርና ቅጣቱ ምን እንደሆነ፣ ሰንበትን አለማክበር ብዙ ሰዎች አሁን በሰንበት የሚገባውን መንፈሳዊ አገልግሎት ሳይፈጽሙ ስጋዊ ተግባራቸው የሚፈጽሙ አሉ። በሰንበት ስጋዊ ረፍት ፍለጋ ቁጭ ብለው የሚያሳልፉ ይኖራሉና በዛ ውስጥ የሚገኘውን በረከትም የሚገኘውን የሚመጣውን ቅጣትም ባለማክበር ይናገራል። ቀዳሚት ሰንበት ምንላታለች? ቅዳሜ ዕለተ ቅዳሜ። እንደገና ደግሞ ሰንበተ ክርስቲያን ቅድስት ምንላት? እሁድ አለች። በሁለቱ መካከል ያለውን ልዩነት፣ በሁለቱ መካከል ያለውን አንድነት ደግሞ እንደገና በደንብ አድርጎ ያብራራል። አራተኛው ትእዛዝ እናትና አባትህን አክብር የሚለው ነው። በሰዎችና በእግዚአብሔር መካከል ሶስቱ ትእዛዛት ይናገራሉ። አራተኛው የመጀመሪያው በሰዎችና በሰዎች መካከል ያለውን ትእዛዝ የሚጀምርበት ነው። ይሄ እናትና አባትን አክብር የሚለው ልጆች ወላጆቻቸው እንዴት ማክበር እንደሚገባቸው፣ አለማክበርና ቅጣቱ ምን እንደሆነ፣ እንደገና ደግሞ አባት የሚባሉት ወላጆች ብቻ አይደሉም። በአባት የሚጠሩ ብዙ አባት የሚሰኙ አካላት አሉ። እናት የምንላቸውን ብዙ እናት ቤተ ክርስቲያን እንላለን፣ እናት ድንግል ማርያም እንላለን፣ ክርስትና እናት እንላለን፣ ሌላም ሌላም እናት አባትም እንዲሁ። እነዚህን በደንብ አድርጎ ያብራራቸዋል። እንዴት እናክብራቸው? ማክበር አንዳንዴ ቅድም አምልኮ የምንለው ማክበር በጣም ከመስመሩ ሲያልፍ ከክብር ያልፍና ወደ አምልኮ ይገባል። ይሄ ለእናት ለአባት ለሰው ለቅዱሳንም ሊሆን ይችላል። ቅዱሳንም ከክብር የምታከብርበት ደረጃ ለሁሉና እዚህ ጋም እናትና አባትን ማክበር እስከምን ብሎ ሁሉ ሰዎች ከተሳሳተ መንገድ እናቶቻቸውን አባቶቻቸውን ከእግዚአብሔር እኩል እስከ መውደድ እናቱን አባቱን የማይተው ለእኔ ሊሆን አይገባም ይላል ጌታ በወንጌልና በዛ ደረጃ ስህተት ውስጥ እንዳይገቡ ማክበር እስከምን የሚለውን ሁሉ ደረጃውን ጣራውን ጥጉን ሁሉ በደንብ አድርጎ ያብራራል መጽሐፍ። ሌላው አትግደል የሚል ነው። አትግደልን ሲያዝ በብሉይ ኪዳን የመግደል የተፈቀደባቸው ሂደቶች የነበሩባቸው አጋጣሚዎች አሉ በብሉይ ኪዳን እና መግደል የሚቻልባቸውን ይተነትናል። አትግደል የሚለውን ደግሞ ነፍስን መግደል፣ ራስን መግደል፣ ራስን ማጥፋት እና መሰል ነገሮችን ከመገደል ጋር ተያይዞ ያሉ ብዙ ሀሳቦችን ይዳስሳል። ሌላው አታመንዝር ነው። ማመንዘር ምን እንደሆነ፣ የዝሙትን አስከፊነት፣ ጾሩን፣ እንደገናም ደግሞ ይህንን ጾር እንዴት መቋቋም እንደሚገባ ከማመንዘር ጋር ያሉ ተያያዥ ነገሮችን እዚህም ላይ በስፋት ይዳስሰዋል። ሌላው አትስረቅ የሚለው ነው። አትስረቅ ሲል ሌብነት ምን እንደሆነ፣ ሰው የሚሰርቀው በምን ምክንያት እንደሆነ። አንዳንዴ ሰው የሚሰርቀው ተቸግሮ ነው ብቻ እንላለን፣ ግን ተቸግሮ ብቻ አይደለም ሰው የሚሰርቀው አልጠግባይነት፣ ስግብግብነት፣ ወይም ደግሞ ከራስ ያልሆነን ነገር አብዝቶ መሻት የሚሉትን ነገሮች ሁሉ እያመጣ አትስረቅ የሚለውን ሀሳብ በጣም በስፋት ያተነትነዋል። ያንንም ደግሞ ለማቆም መፍትሄው ምንድን ነው የሚለውን ሁሉ ምክንያቶቹን ብቻ ሳይሆን መፍትሄዎቹንም ያስቀምጣል። ከስርቆት አንድ ሰው በምን አይነት መንገድ ሊወጣ እንደሚችልም ይተነትናል።
ሌላው በሐሰት አትመስክር የሚል አለ። በባልንጀራ ላይ በሐሰት መመስከር እንደማይገባ በባልንጀራ ላይ ብቻ አለም በቅዱስ አለ ጭምር ዛሬ ቅዱሳንን ክብራቸውን ምታጣጥል ከሆነ ሐሰተኛው ነው አለ እግዚአብሔር ያስቀመጠው ንግ እየተላለፍክ ነው። ስለዚህ በሐሰት አትመስክር በባልንጀራ ላይ በቅዱስ አለ ላይ በእግዚአብሔር ላይ ሚገባውን የቅዱሳንን ክብር መንፈግ በራሱ ሐሰተኛ መሆኑን በዚያ መንገድ ለየት ባለ መንገድ ነው የሚገልጠው። እስካሁን ብዙ ካየናቸው ከተለመዱት ወጣ ባለ መንገድ ይገልጣቸዋል። የመዋሸት ምክንያቱም እንደሆነ እዚህም ላይ መፍትሄዎቹንም የሚያስቀምጥበት አጋጣሚ አለ። በሐሰት አትመስክርም በዚህ ይቀጥለዋል። ከዛ በኋላ እንግዲህ በባልንጀራህን ቤት ሚስቱን አትመኝ የሚለው ነው። የባልንጀራህን ቤቱን፣ ሚስቱን፣ ሎሌውን፣ ገረዱን፣ በሬውን፣ የእርሱ የሆነውን አህያውን ምኑንም አትመኝ ይልና ዘጠነኛውን ትእዛዝ ያስቀምጣል። በዚህ ስር የምኞትን አደገኛነት ምኞት አንዳንድ ጊዜ የሆነን ነገር ትመኝና ልክ ስታገኘው ምትረካ ይመስልሃል፣ ልክ ደግሞ ሌላ ምኞት ይመጣልና ምኞት በእርካታ አይገደብም። የሚቆመው ባለመመኘት ነው፣ የራስ ያልሆነ ነገር ባለመመኘት። ይህን የምትመኘውን ብታገኝ ሌላ ትመኛለህ እያልክ ስለምትቀጥል መገደቢያ ማብቂያ ስለሌለው አለመመኘትን እንደ መፍትሄ መውሰድ እንደሚገባ ነው ይህ መጽሐፍ በጣም የሚያስተምርና የምኞትን አደገኛነት ምኞት በእርካታ የሚገታ አለመሆኑን የምኞት አይነቶች ምን አይነት ምኞቶች እንዳሉ እነዚህን ሁሉ ይዳስሳል። የመጨረሻው በዚህ በብሉይ ኪዳን ላይ የሚያጠነጥንበት አስረኛው ትእዛዝ ባልንጀራ እንደ ራስ ውደድ የሚለው ነው። ይቺ ከብሉይ ኪዳን ከኦሪት ዘሌዋውያን መጣ ኦሪት ዘጸአት ላይ ያሉ ዘጠኙ ላይ የተደመረችው ማለት ነው። ባልንጀራ እንደ ራስ ውደድ ይላል። ባልንጀራዬን እንደ ራሴ መውደድ ምን ማለት ነው ብንል ላንተ እንዲሆን የምትፈልገውን ሁሉ ለባልንጀራ ማድረግ ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ የሕግ ሁሉ ማሰሪያ የሕግ ሁሉ መጨረሻ መደምደሚያ አድርጎ የተናገራት ፍቅር ነች። ፍቅር የምትገለጠው በዚህ ውስጥ ነው። ይሄ ነገር በብዙ ነገር ውስጥ ባልንጀራ እንላለን እንጂ ባልንጀራ ማን ነው ብንል አሁን ባልንጀራ በጎረቤቶች ሊሆኑ ይችላሉ፣ በዙሪያ ያሉ ሰዎች ሊሆኑ ይችላሉ፣ በስራ ቦታ ያሉ ሊሆኑ ይችላሉ። አንተ በምትገናኛቸው አካላት ዘንድ ሁሉ ያሉ ባልንጀሮች ናቸው። ባልንጀሮች የምትላቸው በክርስቶስ ከአንተ ጋር አንድ የሆኑ የመሰሉ ሁሉ ባልንጀሮች ሊሆኑ ይችላሉ። በደጉ ሳምራዊ ህይወት ላይ እንደምናውቀው ሁሉም እየመጡ ትተውት ሲያልፉ መጨረሻ ላይ መጥቶ የወሰደው ያ ደጉ ሳምራዊ ነው። አንስቶ በአህያው ላይ ጭኖ ከአህያው ወርዶ ቁስሉ ላይ ዘይት አፍሶ አንስቶ አህያው ላይ ጭኖ ከሰማያት ወረደ። ከአህያው እንደወረደው በቁስሉ ላይ ዘይት አፈሰሰ፣ ደሙን አፈሰሰለት። ከዛ በኋላ በአህያው ላይ ጭኖ ወደ ከተማ ወስዶ የሚጠብቁት የሚያክሙት ሰዎች ያስቀመጠለት። ይሄ ሁሉ ራስን እንደ ራስ የምትፈልገውን ለአንተ እንዲፈጸም የምትፈልገውን ነገር ሌሎች መፈጸምን ነው የሚያሳየን አምላካችን ኢየሱስ ክርስቶስ። ስለዚህ ባልንጀራን መውደድ የመጨረሻዋ መደምደሚያው ተደርጋ የተቀመጠችውም ይቺ ልዩ ትእዛዝ ናት። ከዛ በኋላ ስድስቱን ቃላተ ወንጌል እያብራራ ደግሞ የሚወርድበት ሂደት አለ። መልካም ክቡራን ተመልካቾቻችን፣ እየተከታተላችሁት የምትገኙት አውደ መጽሐፍ የተሰኘው ዝግጅታችን ነው። ሕግጋተ እግዚአብሔር እየተዳሰሰ ወደ እናንተ እየቀረበ ያለው በብፁዕ አቡነ ሺኖዳ የተጻፈውና እንደዚሁም ለእኛ በሚስማማ መልኩ የተተረጎመ መጽሐፍ ነው። ሕግጋቶቹ እንዴት ተብራሩ፣ በምን አይነት መልኩ ቀረቡ የሚሉትን ነው ወደ እኛ እያደረስን ያለ ነው። በነፍሳችን የሚያስኮንነንም የሚያስጸድቀንም ይህ የእግዚአብሔርን ትእዛዝ ነው። ትእዛዛቶቼን ጠብቁ ብሎ ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ሰዓት በተደጋጋሚ የተነሳና ክርስቶስን የመሰሉ ቅዱሳን ትእዛዙን ለመጠበቅ ብዙ መከራ እየተቀበሉ ክርስትና ለኛ ቆይተውልናል። ስለዚህ ትእዛዛቶቹ እየተብራሩ ነው የሚገኙት። ብታደምጡት ብዙ ታተርፋላችሁ። እንግዲህ መምህር፣ ወደ ትእዛዛቶቹ የተብራሩበት መንገድ ላይ የተወሰኑት ነገሮች ብትጨምርልኝ ደስ ይለኛል። እና ለምሳሌ እናትና አባትህን አክብር ሲል እስከ ምን ድረስ ነው የሚለውን መጽሐፉ ላይ ተጠቅሶ እንደሚገኘው ንጉሥ ሰሎሞንን ያነሳል። ንጉሥ ሰሎሞን እናቱ ቤርሳቤ አንዲት ነገር ልጠይቀው በመጣች ጊዜ በአክብሮት ተቀበለ። ከዛም በኋላ ግን የጠየቀችው ጥያቄ ግን እናትና አባትን እስከምን ድረስ የሚለውን ነገር ሲቀበል የጠየቀችው ጥያቄ ትክክል ስላልነበር እንዳልፈጸመላትና እንደዚሁም የተጠየቀው እንድታጋባ ወይም ደግሞ እንዲያገባ የጠየቀ የናባልን ሁኔታ በጠየቃት ጊዜ እንዲገደል ጭምር አድርጎ ነበረና፣ ምክንያቱም ከእግዚአብሔር ይልቅ የሰው ምንም እንኳን እናቱ ብትሆንም ያንን አላደረገም። እንደዚሁም ደግሞ የዳዊትንና የአቤሴሎም ጉዳይ ያነሳል። አባቱ ሳኦል ዳዊትን ሊያጠፋው ባሰበ ጊዜ
ፈጽሙ ለአባቱ አለመታዘዝ አይደለም አሁን የእግዚአብሔርን ህግ በምን አይነት መልኩ ሊከበር እንደሚገባ እነዚህን ያመጣልና እንደዚሁም ደግሞ የሰንበትን ቀን ማክበርንም እንደዚሁ በሰፊው ሲያብራራው በኦሪቱ እስከ መገደል ድረስ የሚያደርስ ጉዳይ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በአዲስ ኪዳን ሲያስተምር ሰንበትን ይሽራል የሚለው ትልቁ የመከሰሱ ምስጢር ነበርና ተዛዛቶቹ የተብራሩበት መንገድ በእነዚህ ሁለቱን ካየን አታምልክም የሚለው ለምሳሌ ወጣቶች ሁላችንም እንደምናውቀው ቅዳሜና እሁድ ስፖርት የመስራት በቃ አጀንዳ ተደርጎ ነው የሚወሰደው። ምን ያህል የእግዚአብሔርን ህግ መጣስ እንደሆነ ይሄ መጽሐፍ በዝርዝር ይናገራል። ሰው ሊያልበው እንደማይገባ ሰንበትን የሚሽሩትን ጌታችን ሰንበትን ባለማክበር ውስጥ በትንቢተ ኢሳይያስ ቃል ኪዳን የተገባላቸው እንደሚያሳጣ ጭምር ትልቅ በደል መገደል ድረስ እንደሚያደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ በአዲስ ኪዳንም በምን አይነት መልኩ እንዳሰረጸው ወይም ደግሞ እንዳጠበቀው ያብራራልና ከዚህ አንጻር የሚታዩት ህግጋቶቹ ብጨምርበት ብዬ ነው የምታብራራቸው። ጥሩ እንዳልከው ነው። አሁን ሁሌም ቢሆን ሰው አታምልክ የሚለው ፍቅር ልክ አለው፣ ገደብ አለው። ሁሉም ነገር ከገደብ ሲያልፍ የታሰበለትን አላማውን ወይም መስመሩን ይጥሳል ማለት ነው። ህግጋቱም ላይ የተቀመጡት እንዲሁ ነው። እግዚአብሔር የመጀመሪያ ሲሰጥ በህግ ደረጃ በጽሁፍ የተሰጠን የመጀመሪያው ትእዛዝም እኔ አምላክ እግዚአብሔር ቀናተኛ አምላክ ነኝና ከእኔ በቀር ሌላ አምላክ አታምልክ ነው የሚለው። አምልኮ ግዴታ ጣዖት ቀርጸህ ድንጋይ አለዝበህ ወይም ደግሞ ማዕድን ቀጥቅጠህ አቅልጠህ ስለሰራህ ብቻ አይደለም። አምልኮ በብዙ መንገድ እዚህ መጽሐፍ ላይ ተተንትኗል። ራስን ማምለክ፣ ገንዘብ ማምለክ፣ በጣም የምትወዳቸውን ሰዎች ማምለክ እያለ ሁሉ ታች ድረስ እየወረደ ያብራራል። በእያንዳንዱ ነገር ውስጥም በጎ ነገር ላድርግ ብለህ የምትገልጥበት ፍቅርህን የምትገልጥባቸው መንገዶች በራሱ አምልኮተ እግዚአብሔርን እንደ መጋፋት የሚቆጠሩባቸው አጋጣሚዎች አሉ። ስለዚህ ለሁሉ መውደድ የሚለውን ራሱ ማክበር የሚለውን ገደብ እያበጀ ነው የሚያስቀምጣቸው እዛ ላይ። ስለዚህ እያንዳንዱ ነገር ከገደብ ካለፈ መስመሩን ይጥሳል ማለት ነው። አሁን መብላት ኃጢአት አይደለም፣ ከገደብ ሲያልፍ ግን ኃጢአት ይሆናል። መጠጣት፣ የተለያዩ ነገሮችን ኃጢአት ላይሆን ይችላል፣ ከመስመር ሲያልፍ ግን ኃጢአት ይሆናሉ። ስለዚህ የምንጠቀማቸው ነገሮች በራሱ በጎና እንድናደርጋቸው የተፈቀዱ ቢሆኑም ከመስመር ሲያልፉ፣ ከመጠን ሲያልፉ ግን ወደ አምልኮተ እግዚአብሔርን ወደ መጻረር ባዕድ አምልኮን ወደ መፈጸም ደረጃ ሊደርሱብን ይችላሉ። እግዚአብሔርን ወደ ማስቀየም ሊያስገቡን ይችላሉ ማለት ነው። ስለዚህ እናትና አባትን አክብር የሚለውም ለእኛ የሚጠቅሙ ለስጋዊ ነገሮች የሚያስፈልጉን ነገሮች እንድናደርግ የታዘዙትም ሁሉ ቢሆኑ ባልንጀራ መውደድም ቢሆን እያንዳንዱ ከልክ ካለፈ የእግዚአብሔርን ፍቅር እንደመሻማት ቅድም እንዳልነው ነው። በወንጌል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ያለው? ከእኔ ይልቅ አብዝቶ እናቱን፣ አባቱን፣ ወንድሙን፣ እህቱን ሊወድ የሚፈልግ ለእኔ ሊሆን አይገባም ነው ያለው። ስለዚህ እንድንወድ እናትና አባትን አክብር ውደድ ይልሃል፣ ባልንጀራን ውደድ ይልሃል። ከእኔ ይልቅ አብዝቶ ከወደደ ግን ለእኔ ሊሆን አይገባም ይላል ደግሞ። አየኸው? ስለዚህ መጠን ይበጅለት ነው፣ ልክ ይኖረው ነው። ትዳር አጋርን ሊሆን ይችላል፣ በጣም የምትወደውን ጓደኛህን ሊሆን ይችላል። እያንዳንዱን ነገር የምትወድበት ልክ ሊኖር ይገባል። ከዚህ ጋር ተያይዞ እኔ በህግጋቱ ከተቀመጡ ማንሳት የምፈልገው የተቀረጸ ምስል ላንተ አታድርግ ብሎ እዛ ላይ የተቀመጠ ህግ አለ። የተለያየ አሁን ምስል የምንለውንና ስዕልን በጣም ብዙ ሰው አቀላቅሎ የመረዳት ነገሮች አሉና ምስል የምንለው ከአንድ ገጽ በላይ ያለው የሚዳሰስ ዙሪያውን የተለያዩ ቅርጾች ያለው ብለን ልንተረጉሙ እንችላለን። የተቀረጸ ምስል በሶስት እንከፍለዋለን፣ በሰማይ በምድርና በባህር። አሁን በሰማይ የሚሆን በምድር የተቀረጸው ምስል ላንተ አታድርግ ነው ብሎ የተናገረው። በሰማይ ያለው በሰማይ ያለው ጨረቃን እንደ አምላክ ቆጥረው የሚሰግዱ አሉ፣ ከዋክብትን፣ ፀሐይን፣ እንደገና በሰማይ የሚበሩ አዕዋፋትን። በሰማይ የሚሆን በምድር ሲል በሰማይ ላይ ያሉ የሚታዩ ማናቸውም ነገሮች በእነሱ ምስል ቀርጸህ እንዳትሰግድ ነው እያለ ያለው። በሰማይ ሲል እንግዲህ መላእክንም ሊሆን ይችላል፣ ሌሎችንም ሊሆን ይችላል። በእነሱ ምስል ቀርጾ መስገድ ተገቢ አይደለም ያለው። በምድር የሚለው ሰዎችን፣ እንስሳትን፣ አራዊትን የተለያዩ ቅርጽ እየሰሩ እንደ አምላክ አቁመው የሚሰግዱ አሉ። ኢቨን በባህር ውስጥ አሳን፣ ጉማሬን፣ አዞ የተለያዩ አራዊትን፣ እንስሳቶችን እያወጡ እና በሰማይ የሚሆን በምድር የተቀረጸው ምስል ላንተ አታድርግ ሲል በሰማይ ላይ የሚታዩ በምድር ላይ የሚታዩ በምድር ውስጥ ያሉ በሰማይ ውስጥ ያሉ ማናቸውም ነገሮች ቅርጽ በሚዳሰስ ከአንድ ገጽ በላይ ያለው አድርጎ ያንን ማምለክ ተገቢ እንዳለ ነው። በምንም ተአምር ቢሆን ይህን ማድረግ አይገባም ነው እያለን ያለው። በእግዚአብሔር ቦታ ይህንን ተክቶ መገኘት፣ እነዚህን አቁሞ ማምለክ የተቀረጸ ምስል ማምለክ የምንለው ይህንን ነው። ሌላው ከዚህ ጋር ተያይዞ
በወንጌል የተጻፈ ቃል አለ፣ የእግዚአብሔር ለእግዚአብሔር የሚል አለ፣ የቄሳር ለቄሳር። የእግዚአብሔር ለእግዚአብሔር ሲል አምልኮ የእግዚአብሔር ለእግዚአብሔር ብቻ ነው። በቃ ለሌላ ልትሰጠው አትችልም። አምልኮህን ለእግዚአብሔር የምትሰጠውን አምልኮ ለንጉስ አትሰጥም። ለእግዚአብሔር የምትሰጠውን አምልኮ ለሌላ ለምታከብረው አካል አትሰጥም። ስለዚህ ለእግዚአብሔር ብቻ መስጠት እንደሚገባ፣ ይህንን ማናደርግ ከሆነ ግን እግዚአብሔር አምላካችን ቀናተኛ ነኝና እቀናለሁ እያለን ነው። ለምን? በአምልኮ ሲመጡበት እግዚአብሔር ስለማይደሰት ማለት ነው፣ በምንም በልኩ ማለት ነው። ጣዖት ወይም ደግሞ የተቀረጸ ምስል ከብዙ ነገር ይዘጋጃል። ከማዕድን ያዘጋጁታል፣ ከተለያዩ ንጥረ ነገሮች፣ ብረት፣ ወርቅ፣ ብር፣ ከተለያዩ ቀልጠው ተቀጥቅጠው ከሚሰሩ ከእንጨት ያዘጋጁታል፣ ከድንጋይ። እነዚህ በመጽሐፍ ቅዱስ ላይ በብዙ ተጽፏል። ግን እንደው ለአብነት ያክል ብናነሳ ትንቢተ ኢሳያስ ምዕራፍ 30 ቁጥር 22 ላይ በብር የተለበጡትን የተቀረጹትን ምስሎች፣ በወርቅ የተለበጡትን ቀልጠውም የተሰሩትን ምስሎች ታረክሳቸዋለህ፣ እንደ እርኩስም ትጥላቸዋለህ ይላል። ከየትኛው ማዕድን የተሰራ የተቀረጸ ቀልጦ ተቀጥቅጦ የተሰራን ነገር አቁሞ ማምለክ ተገቢ እንዳልሆነ በዘጸአት 30 17 ላይ ቀልጦ የተሰሩትን አማልክቶች ምስሎች ለአንተ አታድርግ ይላል። እንደገና ደግሞ ከእንጨት የተሰሩትን ደግሞ ሲቃወም ኢሳያስ 40 ቁጥር 19 ላይ የተቀረጸው ምስል ሰራተኛ ሰርቶታል፣ የማይነግስ እንጨት ይመርጣል፣ ምስሉንም አቁሞ ይሰግድለታል ይላል። ይህም የተከለከለ ነው። ከድንጋይ ራሱ አለዝበው ድንጋይ ቀርጸው ጠርበው አለዝበው የሚሰሩትንም በአንደኛ ነገሥት ምዕራፍ 12 ቁጥር 32 ላይ እነ ኢዮርባም መሰዊያ ለጣዖት የሰሩትን እግዚአብሔር ሲገስጽ ነው የምናየው። እና በየትኛውም መንገድ ቢሆን የተቀረጸን ነገር ለራስ አድርጎ መስገድ ማምለክ አቁሞ ለነሱ የአምልኮትን ነገር መፈጸም ተገቢ እንዳልሆነ በዚህ ላይ እናያለን። ሌላው እዚህ ላይ የማነሳው ከህግጋቱ መካከል ከዚህ ጋር እንደው ባለንበት ወቅት ብዙ ሰዎች ይቸገሩበታል ብዬ ማስበው ከመሐላ ጋር ተያይዞ የሚነሱ ነገሮች ናቸው። ይህንንም መሐላ የምንለው የእግዚአብሔርን ስም በማይገባ በሆነውም ባልሆነም ነገር እያነሳን የምንጠራበት ሂደት መሐላ ብለን ነው የምንጠራው የምንገልጸው። እና ከዛ ጋርም ተያይዞ የሚያነሳው ሰፊ ነገር አለ። ይሄ የሚያሳየ ምንድን ነው? ሰዎች ለዛ ለእግዚአብሔር ስም የሚሰጡትን ክብርና ዋጋ የሚለካበት ነው መሐላ በራሱ። መሐላ ምንድን ነው? ምን መማል የሚገባ በምን ቦታ ነው? እንድንምል ተፈቅዷል ያልተፈቀደም የሚሉትን ነገሮች በስፋት በዚህ መጽሐፍ ላይ እናገኛለን። ቅዱስ ዳዊት በመዝሙር 110 ቁጥር 9 ላይ ስሙ የተቀደሰና የተፈራ ነው ይላል። የእግዚአብሔርን ስም የተቀደሰን የተፈራን ነገር በምን አይነት መንገድ እንደምንጠራ ደግሞ በዚህ መጽሐፍ ላይ በስፋት እናገኛለን ማለት ነው። የእግዚአብሔርን ስም ሰው ሊጠራ የሚገባው በጸሎት በልመና ወይም ደግሞ በምስጋና ጊዜ ብቻ ነው ሊሆን የሚገባው። በማዕድህ ሊሆን ይችላል፣ በመውጣት በመግባት ሊሆን ይችላል፣ ስራህን ስትጀምር ሊሆን ይችላል። የተለያዩ ጉዳዮችን ተግባሮችን ስትጀምር ስም እግዚአብሔር ጠርተህ ልትጀምር ትችላለህ። በጸሎት ስትቆም ልታመሰግን ስትል ልጠራው ትችላለህ። ችግርህን፣ መከራህን፣ ሐዘንህን፣ ጉዳትህን ለእግዚአብሔር ነገር መፍትሄ ስትፈልግ ለልመና ልጠራው ትችላለህ። ከዛ ውጭ ግን የእግዚአብሔርን ስም በስርዓት አምልኳችን በቤተ ክርስቲያን በሚደረጉ ምስጢራት መካከል ካልሆነና አሁን ባልናቸው ካልሆነ የእግዚአብሔርን ስም መጥራት ሁሉ በከንቱ መጥራት ተብሎ ተተርጉሟል በዚህ መጽሐፍ ላይ፣ ይልቁንም በአዲስ ኪዳን ማለት ነው። አንዳንዶች እንደውም ባገኙት ስፍራ ሁሉ መጥራት አልፎ ሁሉ ሲራገሙ ሁሉ ስም እግዚአብሔር የሚጠሩ አሉ። ሲያፌዙ ስም እግዚአብሔር የሚጠሩ አሉ። እንደገና በጨዋታቸው በስድባቸው መካከል እንኳን ስም እግዚአብሔር እየጠሩ የእግዚአብሔርን ስም የማቃለል ደረጃ የሚደርሱ አሉ። ቅድም እንዳለ ደግሞ ሲገበያዩ ሽያጫቸው ትክክለኛ መሆኑን ሀሰተኛ ሆኖ ጭምር ነው። አንዳንዴ ስነ ልቦናቸው ራሱ መሐላ የሚያበዙ ሰዎች ስነ ልቦናቸው አልታመንም የሚል ስሜት ያደረባቸው ሰዎችም ጭምር ናቸው። እና ስም እግዚአብሔርን ካልጠሩ የሚሸጡት ሽያጭ እንደማይሸጥ፣ የሚናገሩት ንግግር እንደማይታመን፣ የሚያደርጉት ድርጊት ሁሉ ሀሰተኛ ሆኖ እንደሚቆጠርባቸው ደረጃ ሰግተው መሐላን እንደ መደበኛ የጉዳያቸው ማጣፈጫ ቅመም አድርገው የሚጠቀሙ ሰዎች አሉ። በዚህ ደረጃ መሐላን መጠቀም ስመ እግዚአብሔር ማንሳት ተገቢ እንዳልሆነ ነው የሚናገረው። መጽሐፉ ሲጀምር የመጀመሪያው ምዕራፍ አንድ ላይ ሲጀምር ያስቀመጣት ከላይ ያስቀመጣት ጥቅሳለች። ኦሪት ዘጸአት ምዕራፍ 20 ቁጥር 7ን የእግዚአብሔርን የአምላክህን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና ይላል። በደል ነው ስመ እግዚአብሔርን በከንቱ መጥራት በራሱ። ይሄ በብሉይ ኪዳን የተጻፈ ነው። እንግዲህ በአዲስ ኪዳን ደግሞ ጠብቆ ነው ይበስ ጠብቆ እንዲያውም ስመ እግዚአብሔርን ማንሳት በመሐላም ይሁን በእውነትም በሐሰትም ጉዳይ ላይ ማንሳት ከባድ መሆኑን ሁሉ በጣም በስፋት ያስረዳናል። ስለዚህ የእግዚአብሔርን ስም መላእክት እኮ ይኸውልህ፣ ቅዱሳን የሆኑ መላእክት ለምስጋና እንኳን በከንቱ አይደለም ለማመስገን እንኳን ሲጠሩት
በመፍራትና በመንቀጥቀጥ ቅዱስ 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 የሰራዊት ጌታ እግዚአብሔር ይያሉ ያነሱታል ማለት ነው። በፊቱ ቆሙ ለማመስገን እንኳን በክብርና በፍራት ሆኖ በመንቀጥቀጥ ሆኖ ይህን ዘምይጠሩት። እኛ ግን እንዴት ታዲያን በሐሰት ያውም ለበደል ያውም ለመራገም ለመሳደብ በማይገባ ነገር ደጋግመን እናነሳዋለን። ሁለት ነገሮችን ብናነሳ ስለመሐላ መሐላ በብሉይ ኪዳን መሐላ በአዲስ ኪዳን በተለያየ መንገድ የታየበት እይታ አለ። እንዶ ጨምር እንድታብራራው ነው። እንዶም ብሉይ ኪዳን ላይ በእግዚአብሔር ስም እንዲሚሉ ጭምር ታዞ እንደነበረ ይናገራል። በአዲስ ኪዳን ደግሞ ፈጽሞ መማል እንደማይቻል ጌታችን መድኃኒታችን ኢየሱስ ክርስቶስ በቃሉ አስተምሮ እንዶም አጥብቆታል። ሁለተኛ ቅድምም ካነሳቸው ይሄ የተቀረጸ ምስልና አምልኮ አም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ካለው ስርዓትና አምልኮ ጋር ተያይዞ የሚነሳ አንድ ጉዳይ አለ። ለስዕል ተሰግዳላችሁ አምልኮቱን ለስዕል ተሰጣላችሁ እና የተቀረጸ ምስል ነው እናንተ የምታመልኩት የሚል ከታቦት ጋርም አያይዘው በተለይም ዘመኑ አሁን የሶሻል ሚዲያው በጣም አይሉ የመጣበት ከመሆኑ ጋር ተያይዞ ለእግዚአብሔር ተሰግዱና ለስዕልም እኩል ትደፋላችሁና እግዚአብሔር የትኛው ነው የሚወስድላችሁ? ስለዚህ ይሄ ትክክል አልሆነም የጣዖት አምላኪነት ነው ይላሉና እነዚህ ሁለት ጉዳዮች ልክ በአዲስ ጋር ያጠበቀዋል። እነዚህ ጉዳዮች ላይ ተበቃ ያለ ሐሳቦች እንደው በተሰጥበት ብዬ ነው። ጥሩ ሶስቱም ነገሮች መዳሰስ ተገቢ ነው። አንደኛው ስዕልና ምስል ያላቸው ልዩነት፣ ለምን ምስልን እየጠላ እግዚአብሔር ስዕልን ደግሞ በቤተ እግዚአብሔር እየተገለገልን አምልኮ ስርዓታችን እንጠቀማቸዋለን። ሁለተኛ ከህገ ወንጌሉ ጋር ከተጠቀሱት ስድስቱ ቃላት ወንጌል መካከል አንዱ አሁን ይያልን ያለናቸው ሐሳቦች ናቸው። መሐላም ላይ ያለው ቅድም እንደተናገርነው በብሉይ በአዲስ የሚሉ ነገሮች ተቀምጧል በስፋት። እንደው ከመሐላው በጀምር በብሉይ ኪዳን መሐላ የተፈቀደ ነበር በእግዚአብሔር ስም መማል። በኦሪት ዘሌዋውያን ምዕራፍ 19 ቁጥር 12 ላይ በስሜ በሐሰት አትማሉ ይላል። ስለዚህ በሐሰት ያለው በእውነት ከሆነ መማልት ይችላልላችሁ ሚለውን እድል እየሰጣቸው ነው እግዚአብሔር ማለት ነው። በሐሰት አትማሉ ነው ያላቸው። በአዲስ ኪዳን ግን ያንን አይልም። አትማል እውነትም ቢሆን ሐሰትም ቢሆን ከቶ አትማሉ ነው የሚለው። ስለዚህ በብሉይ ኪዳን የተፈቀደ ነበር መሐላ መማል። በብሉይ ኪዳን ጣዖት አምልኮ በጣም የተስፋፋበት እግዚአብሔር ራሱን ለሰው ልጆች በአዲስ ኪዳን በተገለጠው መንገድ ያልገለጠበት ዘመን ነበር። ከኃጢአቱም ከበደሉም የእግዚአብሔርን አንድነት ሶስትነት እንኳን በብሉይ ኪዳን በጣም በተረዳ መልኩ በጎላ መልኩ ሰዎች አያውቁም ነበር። ያ የሆነበት ምክንያት ብዙ አማልክትን ይወዱ ስለነበር ብሉይ ኪዳን የነበሩ ሰዎች እግዚአብሔር ራሱን አልገለጠምና በዛ ዘመን የጣዖት አምልኮ በጣም የተስፋፋበትና ተጽዕኖ ያሳደረበት ዘመን ስለነበር በዛ ዘመን የነበሩ አረማውያን ጣዖት አምላኪዎች አማልክቶቻቸውን እየጠሩ በከፍተኛ ሁኔታ ሲምሉ ህዝበ እግዚአብሔርን ያመልኩ የነበሩ ህዝቦች የሚምሉበት አምላክ እንደሌላቸው ብቸኛ እንደሆኑ ተስፋ ቢስ እንደሆኑ እና እነሱም ለመታመን በሚያደርጉት ጥረት ውስጥ እውነትን ለመመስከር በሚያደርጉት ጥረት ውስጥ የሚታመኑበት ነገር ያጡ አይነት ስሜት ይሰማቸው ስለነበር እግዚአብሔር ስሙን ጠርተው እውነት የሆነችውን ነገር ብቻ እንዲናገሩ ፈቃድ ሰጥቷቸው ነበር። ከዘመኑ ከነበረው የአምልኮ ስርዓት ጋር ተጽዕኖ ውስጥ ሆኖ ስለነበር በጣዖት አምልኮ ማለት ነው። በኦሪት ዘዳግም ምዕራፍ 16 ቁጥር 13 ላይ እግዚአብሔር አምላክን ፍራ እርሱንም አምልክ በስሙም ማል ይላል። አየው ፈቅዶላቸዋል። በቃ በግልጽ አምላክህን እግዚአብሔርን ፍራ እርሱንም አምልክ ግን በስሙ ማል ሲላቸው አምላክህን እግዚአብሔርን ፍራ የሚለውን አስቀድሞ ነው የጻፈላቸው። ለምን ሲምሉ እየፈሩ ሐሰት ከሆነ እንዳይምሉት ማለት ነው፣ ስሙን እንዳያነሱት ማለት ነው። እንዲፈሩ አስጠንቅቋቸው በስሙ ደግሞ እንዲምሉ ይፈቅድላቸዋል። እዛ ኦሪት ዘዳግም ምዕራፍ 10 ቁጥር 20 ላይ ይህንን ሐሳብ እንደገና ደግሞ በስምህ ማል ብሎ በስሙ እንዲምሉ ፈቃድ የሚሰጥበት አለ። እንዲታመኑና እውነተኛነታቸው እንዲረጋገጥ እውነት በሆነ ነገር ላይ እንዲምሉ የተፈቀደ መሆኑን ነው የሚያሳየው። ትንቢተ ኤርምያስ ምዕራፍ 12 ቁጥር 16 ላይ በበዓል በጣዖት አምልኮ ማለት ነው፣ ጣዖታቸው ነው በዓል የሚባለው፣ በበዓል ይምሉ ዘንድ ሕዝቤን እንዳስተማሩ ይላል እግዚአብሔር፣ እንዳስተማሩ ሁሉ በስሜ ሕያው እግዚአብሔርን ብለው ይምሉ ዘንድ የሕዝቤን መንገድ በትጋት ቢማሩ እያለ ይቀጥላል። ልክ ጣዖትን ስሙን እየጠሩ በዓልን እየጠሩ እንደሚምሉ የኔን ስም እየጠሩ እውነተኛ በሆነው በትክክለኛው መንገድ ላይ ቢጠሩ ስሜን እያለሉ እግዚአብሔር ፈቃዱን ይሰጣቸው ነበረ። ይህም የሆነው በዘመኑ ከነበረው የጣዖት አምልኮ ጋር አሕዛብን እያዩ አማልክቶቻቸው ላይ እየጓጉ እነሱን ለመጥራት እንዳይሳቡ ነበረ። በትንቢተ ኤርምያስ ምዕራፍ 5 ቁጥር 7 ላይ እግዚአብሔር ራሱ ምን ይላል? ይቅር የምልሽ እንዴት አድርጌ ነው? ኢየሩሳሌም እስራኤል ነው የሚለው። እንዴት አድርጌ ነው? ልጆችሽ ትተውኛል፣ አማልክት ባልሆኑት ላይ ምለዋል ይላል። በጣዖት ላይ ማለት ነው፣ በእኔ መማል ሲገባቸው እያለ ይሄም
ለሱ እንዲምሉ መፍቀዱን ነው የሚያሳየን። ስለዚህ በብሉይ ኪዳን ስም እግዚአብሔር የጠሩ መማል የተፈቀደ ነበር በራሱ እግዚአብሔር። በአዲስ ኪዳን ግን በማቴዎስ ወንጌል ምዕራፍ 5 ቁጥር 34 ላይ ከቶም ቢሆን አትማሉ ነው ያለው። በቃ አትማሉ። አዎ ነገራችሁ እውነት ከሆነ አዎ አዎ በሉ፣ ነገራችሁ ግን እውነት ካይደለ አይደለም በሉ ይላል። ከዚህ ወጣ ከክፉ ነው የሚለው፣ ከዚህ ከወጣ ከሰይጣን ነው ይላል የሚመልስላችሁ። ስለዚህ እውነት ከሆነ እውነት፣ ሐሰት ከሆነ ደግሞ ሐሰት ብሎ መመለስ እንደሚገባ በግልጽ ተቀምጧል። እውነት ቢሆን እንኳን ስመ እግዚአብሔር መጥራት አይፈቀድም። እውነተኛ ሆነን እንዳንጠራው ከተከለከልን፣ እውነትን ለመናገር ለመመስከር መሐላን ከተከለከልን፣ ሐሰት የሆነ ነገርን ይዘን ደግሞ መማል ምን ያህል በእግዚአብሔር ፊት ኃጢአትን በደልን እየፈጸም እንደሆነ መረዳት ይገባል። በነገራችን ላይ ኃጢአት የሚባለው ክፉ ነገር በመስራት ብቻ አይደለም፣ ሰው በመግደል ሰው በመስደብ ብቻ አይደለም። የታዘዝከውን አታድርግ የተባልከውን ራሱ በጎም ሆኖ አታድርገው ከተባልክ አለማድረግ ትእዛዙን አለመቀበል በራሱ ኃጢአት ይሆናል። ከዚህ በላይ አትውደድ ተብለ ከመጠን አሳልፈ መውደድም ኃጢአት ይሆናል። ስለዚህ እውነተኛም ሆነን ቢሆን ስሙን አትጥሩ ከተባለ አትጥሩ ነው። አንዳንዱ አሁን በልጁም ይምል አለ፣ በአባቱ በእናቱም ይምል አለ። ከሰማይ በታች ከምድርም ከሰማይ በታች በምድር ከሰማይም በላይ ከምድርም በታች ባለው በማንኛውም ነገር አትማሉ ተብሏል። በማንኛውም ነገር በእግዚአብሔርም ጭምር ማለት ነው። ስለዚህ በልጅም በእናት በአባት በሚወዱት ሰው በራስም ጭምር እንደዚህ በለኝ ያጥፋኝ እያሉ የሚውሉ ሰዎች አሉ እኮ። እና በየትኛውም መንገድ አትማሉ፣ ከቶም ቢሆን አትማሉ። ይህንን የሚያደርግ ከክፉ ነው ነው ብሎ እግዚአብሔር ራሱ የተናገረው እና እንድንምል በምንም አይነት መንገድ መጠቀም መሐላን መጠቀም አይገባም። ሌላው ሰዎች እውነት ይሉሃል፣ ይህን ነገር አድርገሃል፣ እውነት አላደረኩም ይላል። አትዋሽ። ስመ እግዚአብሔር ጠርቶ እንዲምል ካልማለ አናምንም እኛ። ስለዚህ እነዚህም ሰዎች ኃጢአት ትብብር አለባቸው፣ ይተባበራሉ ለኃጢአቱ። ሰው እውነት ከሆነ እውነት በል ተብሏል፣ አድርግ ያለው አላደረኩም፣ እውነት ሲልህ ማመን አለብህ። በቃ ይሄ ራሱ ስመ እግዚአብሔር ተጠርቶ ከሚማለው መሐላ የማይተናነስ ነው፣ እንዲያውም ያኛው ያልተፈቀደ ስለሆነ። ስለዚህ አንዳንድ ጊዜ ሰዎችን አላምን ብለን ሶስቴ አራት ጊዜ በግድ እንዲምሉ ምለውም እንዲደጋግሙ እያደረግን ለኃጢአቱ መነሻነት አስተዋጽኦ የምናደርግ ሰዎች አለ እና መሐላን እውነት ከሆነ እውነት ሲሉ መቀበል ማመን ተገቢ ነው። ደጋግሞ ይህንን ስመ እግዚአብሔር እንዲጠሩ መጫን አይገባም። የያዕቆብ መልእክት ምዕራፍ 5 ቁጥር 12 ላይ ያዕቆብ ምን አለ? በሰማይም ቢሆን በምድር በሌላም ቢሆን መሐላ በማንም አትማሉ ይላል። በሰማይም በምድርም በምንም አትማሉ፣ ነገር ግን ከፍርድ በታች እንዳትወድቁ። ለምሳሌ ዳኛ ፊት ቀርበ ሊሆን ይችላል፣ ሽማግሌዎች ፊት ቀርበ ሊሆን ይችላል፣ የተለያዩ አካላት ፊት ቀርበ ይህን አላደረኩም ስትል እንድትታመን ከፍርድ በታች እንዳትሆን፣ በዳኞችና በፈራጆች ፊት ሐሰተኛ እንዳትባል፣ ነገራችሁ እውነት ከሆነ እውነት በሉ፣ ሐሰት ከሆነ ሐሰት ነው በሉ ይላል። በቃ ስለዚህ የትም ቦታ ስንሄድ ይህንን ነው መመስከር ያለብን። ስለዚህ በአዲስ ኪዳን መሐላ የሚባል ነገር እውነት ወይም ሐሰት ከሚል ውጪ መሐላ እንድንምል አልፈቀደልንም እግዚአብሔር ማለት ነው። ስለዚህ መሐላን በሁለቱ መንገድ ልንረዳ ይገባል። ትእዛዛቱ ላይም ሲያስቀምጥ በሐሰት አትማሉ ብሎ ያስቀምጥና በብሉይ ኪዳን የነበረው፣ በአዲስ ኪዳን ግን በእውነትም ቢሆን አትማሉ ነው፣ እውነት በሉ ብቻ ነው የሚለው። በዚህ መንገድ ልንረዳው ይገባል ለማለት ነው። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት አውደ መጽሐፍ የተሰኘው ዝግጅታችን ነው። በብፁዕ አቡነ ሺኖዳ የተጻፈው ሕግጋተ እግዚአብሔር የተብራራበት መጽሐፍ እየተተነተነ ነው የሚገኘው። በዚህ መጽሐፍ ላይ በሕይወታችን በክርስትና ሕይወት ውስጥ ስንኖር በምን አይነት መልኩ ልንተገብረው ይገባል የሚለውን ሰፊ ሀሳብ በሰፊ መዘርዝር ውስጥ የተቀመጠ እና የተብራራበት መጽሐፍ ነው ወደ እናንተ እያደረስን የምንገኘው። የክፍል አንድ ዝግጅታችንን በዚሁ እናጠናቅቃለን። ነገር ግን ይህ መጽሐፍ በዚህ ላይ ያሉት ሀሳቦች በዚህ አይጠናቀቅም፣ ሳምንት የምንመለስበት ነው የሚሆነው። እስከዛው ቸር አምላካችን በሰላም ያቆየን። ሰላም።